ጤናስጥልኝ ክቡራትና ክቡራን ተመልካቾቻችን፣ በዛሬው እንግዳችን ክፍለ ጊዜ እንግዳችን አቶ ይሻ ያውጫን ይሆናል። ብዙ አመት ነው ሳይ ሀገር የሚኖረው፣ ከምጻተ ሰለሞን በፊት ከምጻተ ሙሴ በፊት ሲታሪኩ መሰፊው ለመነጋገር ሞክረናል። ጤናስጥልኝ አቶ ይሻ ያው። ጤናስጥልኝ ተፈል። ለመጀመሪያ ጊዜ ነው ወደ ስቱዲዮአችን የመጣው? አዎ። እናመሰግናለን። መቼ ነው ወደ እስራኤል የመጣው? በ1974 ዓመተ ምህረት በታህሳስ ወር 5 ቀን 12ኛ 74 ዓመተ ምህረት በ5:15 ቀኑንም ሰዓቱንም ደቂቃውን ማትረሳ ማለት ነው። ከወል በየት በኩል ነው የገባው? በዱድ ቀጥታ ነው ወይስ በሌላ መንገድ ነው? እንግዲህ ያው ከኢትዮጵያ ወደ ሮማ ነው የሄድኩት። ከሮማ እስራኤል ያው እዛ 2 ቀን 3 ቀን ቆይቼ በዚያን ቀን ያው በነገርኩት ሰዓት እስራኤል አገር ገብቻለሁ። ያው እንደሌላው መሬቷን ስሜ ብቻ ነው የመጣው ከኢትዮጵያ። እንዴት ለመውጣት ፈለክ? ረጅም ታሪክ ነው። ኢትዮጵያ እንግዲህ ያው ትምህርታችን አጠናቀን ወደ ስራ ዓለም ፍለጋ እያለን አንድ የሆነ አሜሪካዊ ጓደኛችን ነበር፣ እኔና አንድ ጓደኛ ጋር ሆነን በእሱ አማካኝነት ነው እንግዲህ ወደዚህ እንድንመጣ የተደረገው። ስታልሙ የነበረው ነው ስትፈልግ? ምን ያህል ጊዜ ጠበቅ ኢትዮጵያ? ያን ጊዜ ዲፕሎማሲ ግንኙነት ነበር አልነበረም? ያኔ አልነበረም። እንግዲህ በዚያን ሰዓት ብዙ እያንዳንዱ ይሁዲ ልጅ የሚማረው ወደ ኢየሩሳሌም ለመምጣት ነበር። እኔም አንዱ ከዚያ ነው። በትልቅ እድሜ ነው ወደ ትምህርት ዓለም የገባሁት። እዚያ ትምህርቴን እስከምጨርስ ድረስ የነበረኝ ዓላማ ይሄ ነው እና 11ኛ ክፍል ስንደርስ ያው ይህን ጓደኛ ተዋወቅ ነው እና አሜሪካዊ ነው ወደ ኢትዮጵያ ለጉብኝት መጥቶ ከዚያ ተዋውቀን በሱ አማካኝነት ነው እንግዲህ ታሪኩ ብዙ ቢሆንም በሱ አማካኝነት ያው ወደዚህ እንድንመጣ በ74 ዓመተ ምህረት ትኬቱን ሁሉን አዘጋጅቶ እሱ ራሱ ነው ያዘጋጀው። ግንኙነት ስላልነበር በሮማ በጣሊያን አድርገን እንድንመጣ ይህን ራሱ ወሰነልንም እሱ ነው እና እርግጥ ቀላል አልነበረም። በዚያን ዘመን የመንግስት ለውጥ ተጀምሮ ነበር ኃይለሥላሴው እና አዲስ አበባ 6 ወር ነው የተቀመጥኩት። 6 ወር ከጎንደር መጣ ቪዛ ለመቀበል ብቻ። ከዚያ የስዊድን ኤምባሲ የእስራኤል ወኪል ነበር እሱ ተቀብዬ እንደገና ደግሞ የኢጣሊያን ቪዛ ተቀብዬ ወደ ጣሊያን ሀገር አለፍኩ። መጀመሪያ እዚህ ሉዳ አውሮፕላን ማረፊያ ስደርስ ምን ተሰማ? እንግዲህ እንደ ሁሉ ደስታ። እስራኤል ሀገር ብዙ ጊዜ አላመንኩም። በጣም ከደስታ አንጻር የተነሳ ክረምት ነበር፣ ብርድ ነበር እና ልክ ደስታ ሙቀትም ቅዝቃዜም የአየሩ ጠቢያ ሁሉ በደንብ እንትን አላለኝም ነበር። ከደስታው አንጻር የተነሳ የተቀበለ ሰው ነበር ኤርፖርት ነበር? አዎ፣ ሄዚ ኦባዲያ ያን ጊዜ እሱ ነበር የኢትዮጵያ ይሁዲዎች በኃላፊነት ደረጃ ሆኖ የሚሰራው በመንግስት ደረጃ ሳይሆን በድርጅት እና እሱ ተቀብሎ ያው ከዶክተር ፋይትሎች ቤት ይዞኝ ሄደ ወደ ቤን ይሁዳ። ከእሱ ጋር አምሽቼ ማታ ጊዜ ወደ ተላቪቭ ዩኒቨርሲቲ ይዞኝ ሄደ። ረሃሚም ከዚያ ይማር ነበር። እሱ ጋር አድሬ በበነገታ ወደ በርሸባ ወሰዱኝ በረሃሚ አማካኝነት እና በርሸባ ቀደም የመጡ ጓደኞች ነበሩ። ለምሳሌ እነ ጥላሁን፣ ዳቪድ 7-6 ልጆች ነበሩ። ከእነሱ ጋር እጃ ተዘነኩ። እዚያ ውልፓን ለአንድ 15 ቀን ተምረን በ15 ቀናችን ወደ ስራ ዓለም ተሰማራል። እንጂ ውልፓን 6 ወር አልተመራችሁም? ውልፓን መርካስ ክሪት አልነበረም፣ እንክብካቤ ምንም ነገር አልነበረም አይደል? ቱዳት ወለም የለም። ቱዳት ቲፑል ነበር የነበረው? ቱዳት ቲፑልም አልነበረም። ያን ጊዜ ኦቭዲም ዛሬም አዝመጣን። ልክ በ15 ቀናችን ምን በላወለን ወደ ስራ ዓለም ተሰማራን በርሸባ። እንግዲህ እነዚያን ያመጣቸው የኮር ኃላፊ የነበሩ ሰውዬ በስራ መልክ ነበር። ያን ጊዜ የስታድሩት ኩባንያ ነበር አለ? ኩባንያ ነበር። እንግዲህ እሱ በሆነ ከነህዚ ጋር እንትን ብለው ተማክረው ይሁዲዎችን በስራ መልክ ለማምጣት ሲል መሰለኝ እንግዲህ ራሱ መጥቶ
ስድስት ልጆች ወደዚህ ሀገር ዘመቶ ያው መንግስት የለበትም እሱ ተቀብሎ ያው በይሁዲነታቸው አልተወቃችሁ ማለት ነው ለምንም አይነት ግን ብላችሁ ነው የመጣችሁ ምንም ማለት እኛ ራሳችን ነውቃለን ታቃላችሁ ግን ያው መንግስት ብላችሁ ነው ማለት የሰማችሁ እስራኤልን ማለት አዎ እንግዲህ እምነት አንጻር የተነሳ ኢየሩሳሌም ሆኖን ስነው ያው ሆነ ተደስታችኋል ያው ሆነ ተደስታችኋል አዎ በጣም እንጂ የደስታው ምልክ አልነበረውም እርግጥ በዚያን ሰዓት በዚያን ዘመን እኛ ብቻ ሳንሆን እኛ በፊት የመጡትም እንደዚያው ነው ያሉት ነገሩም ተነገረን የእስራኤል መንግስት እንዳላወቀን እንዳልተቀበለን ወይም በቂቡጽ ወይም ወደ ሚፋል ገብቶ መስራት ይሄ ነበር የነበረው ማራጭ ገርማል ሸያው ያውኑ ትውልድ እንዲያቆስ ለፈለኩ ነው አንተን የመሰሰሉ ሰዎች ወደዚህም ጋብዘው ምክንያቱም ምን ያህል መስዋዕትነት እናንተ ከፍላችሁ እንደነበር እንደመስለኝ ቆንሞ ወደ ፋብሪካ ስራገባችሁ ፋብሪካው ምን ይመስል ነበር ኦ ፋብሪካው እንግዲህ ለዳም ብዙ ሰው የሚያውቀው እንደሆነ አሁን ማክቲሽም ይባላል ይሄ ሆሜር መርዝ ነገሮች የሚሰራበት መስሪያ ቤት ኬሚካል መርዝ የሚሰራበት ኬሚካል አዎ እና ከዚያ እንግዲህ ያለ ቋንቋ እዚያ መግባት ማለት በጣም አደገኛ ነበር በአጋጣሚ እዚያ ገብቼ ስሰራ ሁለት ጊዜ ያን ኬሚካሉ ከፊቴ ላይ ፈሶ ከፊቴ ላይ ሁለት ጊዜ ፈሶ ነው ሁለት ፈሶ አንድ ጊዜ ሳምንት አንድ ጊዜ ሁለት ሳምንት ሆስፒታል ተኝቻለሁ በዚያን ሰዓት ተውቁ ቋንቋ የለህም ዶክተሮች ጋር መግባባት ማትችልም ከነርሶች ጋር ያው እንግሊዝኛ ትንሽ እናገር ብለን በዚያ ነው ምንግባባው እንጂ ሌላ ቋንቋ የለም እና ያን ሁሉ እያሳለፍን እየዞር ነበር የሄድኩ የገባሁት ዞሬ ሌላ ማራጭ የለህም አለምንም መብት ምንም ነገር የለም ያው እንሰራለን ግዚያው እንቀበላለን እርግጥ እዚያው በወቅቱ የነበሩት መስሪያ ቤቱ አላፊ ብዙ እርዳታ አድርገውልናል ኡልፓን ከፈቱልን ከስራ በኋላ እንግዲህ ከዚያ ኬሚካል ስሰራ ሁለት ማታ መማሩ ደግሞ በጣም ከባድ ነው ነበር እንዲያያል ሁለት አመት ነው ሰራ ነው ያለምንም ፍዳት ወለ ያለምንም ፍዳዙት መጀመሪያ ማጂ የጡላ ቲፖል ወይም ቱላ ቱሪ ተቀበላችሁ በስ እንግዲህ በ74 ነው ደረስ ነው ብያለሁ በ86 መጨረሻ በ76 መጨረሻ በህዳር ወር ያን በህዳር ወር 11ኛው ወር ማለት ነው በዚያ ተቀበዬ በ12ኛው ወር ወታደር ሄድኩ ምን የተቀበል ቱራት ፖሎ ቱላት ወለ የተቀበል ቱዳት ወለ እና ቱዳዙት አቱዳዙት ተቀበል ካ ባንድ ላይ ተቀበል ነው ገበል ከዛውራት ደጀመራችሁ ሌላው ለማስመጣት ደሞ አይደል እንዴ እንደዛ መሆናችሁ እንግዲህ ብዙን ጊዜ ምንም የነበረው አላማ እንኳን መጣሁ ነው እንጂ ለምን ይሄን አደረጉኝ ይተደሉኝ የለም ሶል የለም እና እንዴት አርገን ነው እንግዲህ ወገን መርዳት ምን ጀረው እርግጥ ቀደም ጀምሬ ለነበር ታሪኩን በጊዜው ነበር ነው ኢትዮጵያኖች በትግራይም በጎንደርም የመጡት ባንድ ላይ በመሆን ልክ በየወሩ የሆነ ስብሰባ ነበርን እንገናኛለን እንዴት አርገን ነው እንግዲህ መንግስትን ማሳመንም እንችለው ከሆኑ ድርጅቶች ጋር በአሜሪካ ድርጅት በእንግሊዝ ሀገር እንደነበሩ ድርጅት ከነሱ ጋር በመሆን እዚህም ደግሞ ካሉት አንዳንድ እስራኤላዊ ያው ውጊያው አፍጋና በመውጋየት በየመስሪያ ቤቱ ያው ውጊያው ተጀመረ ከስራችን ያቋረጠ እዛ ይቀርቱን ወገኖቻችን ለማስመጣት እዛ ይቀርቱን ለማስመጣት እንግዲህ አንድ ቆቆል ጥያቄ ልጠይቅ በዛን ጊዜ ስንት ኢትዮጵያ ይሁዳን ነበራችሁ እዚህ እንግዲህ እኔ እንደማስተውሰው 64 አሁን ስንት አለን ከ140000 በላይ አዎ 64 ልብ በላንት 64 ከኤላ ሁሉና እናንተ ባደረጋችሁ ትግል ነው ከዛው ላይ ትግል ጀመራችሁ ትግሉ እንዴት ነበር ትግሉ እንግዲህ እያንዳንዱ በተቻለው በሚችለው በመሰለው ብዙ ነገር ተዋግቷል ስራ ዓለም እየቶ በተሰብ ለማስመጣት ያልተደረገ ነገር አልነበረም እርግጥ በወታደርም ይያለን ከወታደር ሁሉ የተውን እየመጣን በአፍጋና ሁሉ ተሳተፍንበት ጊዜ ነበር ቀላል አልነበረም አባል ግን መጨረሻ ውጤቱ በጣም ያማረ ነው ነበር ውጊያቱ መዋጋቱ መከራከሩ ያ ሁሉ ከመካከላችን ምን ላረግ መጣው እንደዚህ ካሉኝ ለምን ሀገር ያልቀረው ይባል በማንም ዘንድ አልነበረም በዛን ዘመን ግልጽ ነው ብዙ መከራና ስቃይ ነው ያሳለፋችሁት አዎ ከዛ በኋላ ለመጀመሪያ ጊዜ መቼ ነው ወደ ኢትዮጵያ ተመለስከው ኢትዮጵያ ብዙ በ82 ዓመተ ምህረት ለመጀመሪያ ጊዜ ወደ ኢትዮጵያ ተመልቼ ሲሄድ እንግዲህ በሱዳን በኩል በትግራይና በወልቃይት ያሉት ወገኖቻችን መምጣት ሲጀምሩ በስራ ምክንያት በ 82 ዓመተ ምህረት ወደ ኢትዮጵያ ሄጀ በስራ ምክንያት ነው እኮ አዎ እና ከአየር ማረፊያው ለመጀመሪያ ጊዜ ሌላ ዜጋ ሆኜ ስለደረስኩ
ኦኬ ተይጄ እስራኤላ ኢትዮጵያዊ ሆነህ ሄደህ ፈረንጁ ነው መጣህ በማለት ተባልክ? አዎ በደርጉ የነበረው ወጣም ችግር ነበር። አዎ እንደ ወንጀለኛ ታይቼ አሙስ የገባሁ አሙስ አረፍ ቅዳሜ ድረስ እስር ቤት ማለት ነው እስር ቤት በማጻር ኦኬ ሌላ ቦታ እንዳልወጣ ተደርጎ ልክ ሁርጧት ተመለሽ ወደዚህ ተላኩ መለሱ እንደገና መለሱኛው ምን ነገሳት አደርክ እህ ምን ነገሳሰራ ምንም ነገር ሰው ሳታገኝ ማንንም ስልክም መደወልም አልቻልኩም በቃ ተመለሳሉ ወደዚህ ተመለሳሉ ታሪኩ ዜግነትህን ቀይረሃል ፓስፖርትህን የት እንደጣልከው ስለማናውቅ እንዲሁ እንደው ዝም ብሎ ድብሰስ ባለመልኩ ተመለሽ ወደዚህ ሀገር መጣሁ እንግዲህ ሲሄድ ሶሄና ንስዮት የሚባል በሱ በኩል አማካይ ነው ተደርጎ ተላኩት እሱ ከኢትዮጵያ ውጭ ጉዳይ ሚኒስተር ጋር ውላ አድርጎ ነው እንግዲህ እስራኤላዊ የሆነ ኢትዮጵያዊ መሄድ ይችላል የሚል ተነጋግረው ነበር መጀመሪያ ተነጋግረው ነበር ይሄን ጋር ካዱ ግን እነሱ ካዱ እንግዲህ ካዱበት ምክንያት ምናልባት እዚያው ኤርፖርት ያሉ ሰዎች ብቻ ይሄን ስላላወቁ መሰለኝ አሁን እዚህ ስደርስ በጣም ብዙ እንትን ነበረው ስልክ ሁሉ ተደወለ ውጭ ጉዳይ ሚኒስተር ሲጠየቅ ምንም ነገር አውቅም እና በዚያው መምጣት አለበት የሚል ደሞ ትዛዝ ተላለፈ ይምጣ ተባለ በሳምንቱ ሄድኩ ሄድክ በሳምንቱ እሺ በሳምንቱ ሄድኩ ያው አቀባበሉ ሌላ ነበር ተቀበሉ በደም ተቀበለኝ ወጭ ጉዳይ ሚኒስተር በደም ተቀበለው አንድ ወር ቆየሁ እዚያው አንድ ወር ቆይቼ ተመለስኩ አዲስ አበባ ብቻ ነው ሄድኩ ወደ አዲስ አበባ ብቻ አልወጣሁም ቤተሰቦቼ ወደ አዲስ አበባ መጡ ከነሱ ወላጆቼ ነው እቺ ተመለስኩ እንደገና በ80 5 ዓመተ ምህረት ያው በመንግስት ምክንያት ተልኬ ወደዚህ ሄድኩ ከ85 ዓመተ ምህረት በኢትዮጵያ መንግስት የነበረው በጣም ከባድ ጭቆና ነበር በይሁዶች ላይ በ84 ይሁዶች በሱዳን አርገው መምጣቱ ኢትዮጵያ መንግስት በጣም አስቆጥቶ ስለነበር ዝግ ነበር ያን ጊዜ ማንንም ሰው አይወጣም እና በዚያን ሰዓት ያው ወደዚህ ተልኬ ለአራት ወር ያህል አዲስ አበባ ተቀምጫለሁ በተለያዩ ቦታዎች ሁለት እንግዲህ ውስጡን ታሪኩን ይገባኛል ባጠቃላይና ለመጀመሪያ ጊዜ በኢትዮጵያ ውስጥ በዚያን አመት ነው ማለት ነው በ85 ዓመተ ምህረት 6 ቤተሰብ 6 25 ልጆች በአራት ወር ውስጥ አስፈጽመን ያው ወደዚህ አብረ ለመምጣት ለመጀመሪያ ጊዜ ነው ለመጀመሪያ ጊዜ እንግዲህ ከሄ ሁሉ ከምጻተ ሰለሞን በፊት ነው ሆነው በ85 ያው በ85 ዓመተ ምህረት እነዚህ ሰዎች እየተመለሱ እንግዲህ ከዚያም በኋላ ነገር ሁሉ መስራቤቱ እንትናሉና በዛው ተስተካከለ የደጋገምክ ተመለሰ እንድቀጥል ተደረገ ምን ተሰማክ መጀመሪያ ጊዜ አዲስ አበባ ስትገባ ያኔ ከ74 ዓመተ ምህረት ወጣ በ82 ዓመተ ምህረት በ84 ወጥቼ በዚያ ስመለስ እንግዲህ እኔ በደስታ ነበር የሄድኩት አገሩን ለማየት እርግጥ የመንግስት ለውጥ በኃይለ ስላሴ ነው ወጣው ለውጡ ሁሉ ምን እንደነበር ስንት ሰው የተያዘ እንደሚገደል ያን ሁሉ ነገር የነበር ቢሆንም ግን በየሄጄ መጨረሻ ላይ ግን ብዙ ችግርም ሊደርስ ይችል ነበር ምናልባት በዚያን ሰዓት ለችግር ያልተጋለጥኩት እንግዲህ የኢትዮጵያ አየር መንገድ በዚያ ነው ሄድኩት እነሱ አለቀቁም ነበር ያን ጊዜ ይሄ ሰውዬ አገሯን እስካረገጠ ድረስ አንተውም ብለው በእነሱ ቁጥጥር ነበርኩ እና አንዱ እንግዲህ ከዚያ ከነበረው ብዙ ፍከራ አንተ ከሃዲያን አገር ካጅ እንደዚህ ብለመተህ አሁን ደግሞ ለስለላ ነው መጣ ምን አሁን ነበረው ዛቻ እና ያን ሁሉ እንግዲህ ትንሽ ሊተገነኝ ቻለው ያው የኢትዮጵያ አየር መንገድ ባለመልቀቁ ነው ገባይ እስቲ ወደዚህ ደግሞ እንመለስ ልጆች አሉ አይደል ስንት ልጆች አሉ አሉኝ አምስት ልጆች እርግጥ ባለቤቴ የውጭ ዜጋ ነች እንዲያ ይመጣሽ የህንድ ይሁዲ ነች አዎ ኦኬ አዎ አሉኝ ልጆች ሶስቱ ተደረዋል የት ነው ትኖራው በፊት ብዙ ጊዜ ልሁን ኖራል አይደል ልሁን ነበር ከአሁን ወደ 12 ዓመት ያህል ሞዲን ነው ያለው አሞሪን ያለው ሞዲን አለው እንደ ስለ ጦራታው ተሐራጥለው አሁን አወጥቻለሁ መጨረሻ የሰራህበት መስሪያ ቤት ምን ነበር ብዙ አመት የሰራህበት መስሪያ ቤት እንግዲህ በመስሪያ ቤት በኩል ከነ የሰራሁበት አሲያ ብሬት የእስራኤል አውሮፕላን ኢንዱስትሪ ማለት ነው አው ኢንዱስትሪ ነው ምን ያለ መስራ ከዛ 32 አመት 32 አመት ነው ከ32 አመት ወደ 10 አመት አሻላ በመዋስ በጣው እየተዋሱኝ በእስራኤል መንግስት ብዙ ነገር ሰርቻለሁ ያው የፍረሰውን በማምጣት በኩል አገልግሎት ሰጥቷል ጦር መስሪያ ቤት ነበር በጣም ቆንጆ መስሪያ ቤት ነው
እርግጥ ለጊዜው ቋሚ ሰራተኛ ነበር ካለ 32 ዓመት ነው። ቋሚ ሰራተኛ ነው ነበርኩ። ያው በገንዘብ ክፍል ነው ሰራው ነበር። አናላትሽ ቡኖት በፍራይስቶ በዚያ ውስጥ ብዙ አመት ሰርቻለሁ። ያው 32 ዓመት እንግዲህ ቀለ ወራታው ውጣ ሲሉ ሁን ቢያልልክ እርግጥ ራስ የሚፈልገው ወጣት ነው። ቁጥረታ እጣ ጥረታ አልደረስኩም ነው። አዎ አሁን ግን ወድ ብዙ ሌላ መሰራቸው መሟላቸው ነገሮች ስለነበሩኝ በደስታ ነው የተቀበልኩት። አሁንም ያው 3 አመት እየተቀረበ ነው። ብዙ ነገሮች እያከናወንኩ ነው። እስኪ አሁን ጥረታ ቆጠ በኋላም ታደርጋቸው ነገሮች ምንድን ናቸው? ምናልባት ከዚያ ወዲህ በፊት ብዙ አሉ። ጥረታ ከወጣሁ ወዲህ አንዱ ያደረግኩት የምናደርገው ለምሳሌ በሱዳን የሞቱት ቤተሰቦቻችን እስካሁን 30 ዓመት ሙሉ ብዙ ወሬ ነው የሚነገረው። እኔም እንዳልኩ ቅድም መናገር ብዙ መገናኛ አውታር ብዙ ልምድ የለኝም አልናገርም። ግን በነገሩ አብሬ ስለነበርኩ የወገኖች ከዚያ ዝም ብሎ መቅረት ብዙ ጊዜ ያሳስበኝ ነበር። እንዴት መቅረስ ተልከ ሱዳን ይቀርዋሉ? ከሱዳን የሞቱት አዎ። ያው መታሰቢያ አሁን ኮሚቴ ተቋቁሞ ሁሉ እየተሰራ አይደል? እሱ እንግዲህ አንዱ ኮሚቴው አንዱ ነኝ። አሃ ኦኬ። እና እንዲቋቋም ካደረግነው ብዙ ድጋፍ እንግዲህ እንደምታውቀው ሱዳን አሊያ ያው በሞሳድ በኩል ነው ተካሄደው ኃላፊነት ውስጥ ነው። እና በዚያው ውስጥ ብዙ እኛ ማብረን ስለነበር የነዚያ ሰዎች ሞት ስንት ሰዎች እንደሞቱ ግልጽ ነው አይነገርም። አሁን ያጣራችሁ እየደረሳችሁበት ነው አይደል? ተጣርቶ በየቤተሰቡ እያንዳንዱ የሆነ ፎርም ከጠቅላይ ሚኒስትሩ ቢሮ ወጥቶ ያ ፎርም እየተወላ በዚያ ነው እየጨረሳችሁ ነው እያበቃ ነው። ሌላስ ማለት የምትፈልገው? ይህ አንዱ። ሌላው ደግሞ እንግዲህ ብዙ አንዳንድ የቀሩ ታሪኮች ካሉ እነዚያን እያጠራቀምን እየጻፍነ ነው። እየጻፋችሁ ነው? ምን ማለት ነው? እያጠራቀምን እየጻፍነ ነው። ታሪክ እንግዲህ ብዙውን ጊዜ የእኛ ታሪክ ድብስብስ ያለ ነው እና በሶስት ገጽ የተከፈለ ታሪክ ሊሆን ይችላል። አንደኛው እንዴት ሄድን ወደ ኢትዮጵያ፣ ሁለተኛው እንዴት ኢትዮጵያ ኖርን፣ ሶስተኛው ከኢትዮጵያ እንዴት መጣን ወደዚህ። አንተ ብቻ ነው ጽፎስ ሊወስ አሉ አሉ ብዙ ጓደኞች ጋር እየሆነ ይህን ብዙውን እንግዲህ ወደ ግማሽ ደረጃ ወደ መጨረሻው እያደረስነው ነው። ስንት ጊዜ ሆናችሁ ከጀመራችሁት? ይሄን ነገር ወደ 2 ዓመት እየተቃረበ ብዙ ጊዜ ነው። አዎ ደግሞ ትምህርት ቤት ትማራለህ አይደል? ትምህርት ትማራለህ? አዎ ምንድን ትማር? ሁሉ ነገር ይሆናል እንግዲህ። ሰው ቅድም እንዳልኩት ጊዜ አለኝ፣ እስካሁን አልነበረኝም። መስሪያ ቤት እሰራለሁ። በመንግስት ደረጃ ደግሞ እኛን ወገኖች ለማምጣት በብዙ ቦታዎች በብዙ ሀገሮች ላክ ነበር፣ ሰራም ነበር። ጊዜ አልነበረኝም። አሁን ግን ጊዜ አለኝ፣ እማራለሁ። የምማረው እንግዲህ በፍራይስት አድርሃት ወሬም ወላጆች እንዴት አድርገው ልጆችን ማሳደግ እንደሚችሉ፣ ከትምህርት ቤት ጋር እንዴት ለው መግባባት እንደሚችሉ፣ ልጅ በተለያየ እድሜው ውስጥ ወላጅ እንዴት አድርጎ መቀበል እንደሚችለው፣ እነዚህ ነገሮች በደንብ እየተማርን ነው እና ብዙ ለእኛ ህብረተሰብ በተለይ ጠቃሚ ነገር ይሆናል ብዬ ነው የምገምተው። እንግዲህ ልጆችስ ምን ደረጃ ላይ ነው ያሉት? ልጆች እንግዲህ ደህና ናቸው። ትልቅየው አንድ መሀንዲስ አሽማል አለኝ። ተናገራታል። ይህን ኮኖ ሰው ትፈልገው እኮ። አዎ ልጆች በእውነት የእግዚአብሔር ስጦታ ነው ማለት እችላለሁ። ትልቅየው ልጄ ያው አግብተዋል፣ ሁለት ልጆች አሉት። መሀንዲስ አሽማል ነው፣ አሬል ነው የተማረው። ትንሹ ካልካላ ነው፣ ኢኮኖሚ እንትን ተማሪ ነው። ባንክ ሎሚ ያው ኮሃዳም ኃላፊ ነው። እዚያ ውስጥ ደግሞ እሱ የት ዋናው ባንክ ሎሚ ነው፣ ባንክ ሎሚ መርካዝ እዚህ ቴላቪቭ ውስጥ እሱም አግብቷል። ሁለት ልጆች አሉት። አንዷ ሴት ነች፣ እሷም አግብታ ሁለት ልጆች አሏት። እሷም እንዲሁ የመጀመሪያ ዲግሪ በካልካላ በምን ኃይል አሳቂም ሁለተኛ ዲግሪ አላት። ያው ከባሏ ጋር የሆነ እሴት ከፍተው በዚያ ነው የሚስተዳደሩት። ይሄ ትልቆች ያገቡት። እዚያ በታች ያለው አንድ ወንድየው አሁን እየተማረ ነው በሚክላላ። መጨረሻዋ መኮንን ነች በህላ ሞዴን። ጥሩ ልጆች እያሳደክ ነው ማለት ነው። ስለዚህ ጡረታም ብትወጣ ችግር የለም፣ ራሳቸውን ችለዋል ልጆች። ልጆች ጋር ከልጅ ልጆች ጋር እነሱ ጋር አብረን የልጅ ልጅ ማለት ትልቅ ነገር ነው። በጣም በጣም ኢሻያው አሁን እንግዲህ በ74 ዓመት ማለት ነው ወደዚህ የመጣው 60 አካባቢ ነበራችሁ፣ አሁን 140 ሰው ነው ያለው። ህብረተሰባችን እንዴት ትመለከተዋለሁ? እንግዲህ ህብረተሰቡ ብዙ አስደሳች ነገሮች አሉ። ብዙ ደግሞ ያ ሁሉ የለፋኸው እንዲሁ ዝም ብሎ በመቅረቱ በጣም የሚያሳዝን ነገር አለ። እንደሱ ሁለት አስባለሁ። ብዙ ነገር ይቀራል የለፋኸው። አዎ አዎ። በአሁኑ ሰዓት ብዙ አካዳሚ የሚሆኑ ወጣቶች
ብዙ በቂ አይደለም ነው የምትለው? በቂ እንግዲህ ሁልጊዜኛ ሌላውን አካል ነው ጥፋተኛ እናረጋው። ባሁኑ ግን ሌላውን አካል ሳይሆን ጥፋተኛ አርገም ገምተው ራሳችን ነው። እስከዚህ ድረስ ራሳችን አው ለምን? እንግዲህ ለክ ወነት መናገር ከሆነ ብዙ ወጣቶች በየጊዜው በየማዶኑ በየቦታው በካራ እየተቃደዱ በካራ ብዙ ችግር እየደረሰን እንሰማለን። የት ነው የመጣው ይሄ? ለምን ነው ያልኮል ባለቤት ሊሆኑ ይቻሉት? ምን አልባት በቂ እንክብካቤ ስላልተደረገ ሊሆን ይችላል እንዴ? ኖ ኖ እንክብካቤ አይደለም። እንክብካቤ ሳይሆን ብዙውን ጊዜ በራሳችን በመናደርገው ይሄ ብዙ ማዶን ይያልነ በየቤቱ በየብንያኑ ስር እናደርገው ድግስ ይሄ አንዱ የዚህ ያልነበረን ታሪክ አመጣ ነው ምትሮ ወደዚህ ታሪኩ እርግጥ አልነበረም። እዚያ ነበር እዚህ ግን የለም። እዚያ ሀገራችን ነው ያው ገጠር ነው አለው ታረጋለህ ያበቃል በዚህ ዘጋል። እዚህ ግን ሁሉ ጊዜ በየቀኑ በየሳምንቱ ቤት ውስጥ የሚደረገው ማዶን ድግስ ለዚህ ህብረተሰብ ለተከታዩ ትውልድ በተለይ በጣም በጣም መሰናክል ሆኖ አለ የነም ገመተው እንግዲህ። እና በሌላ በኩል ወጣቱን ከህብረተሰብ ከእስራኤል ህብረተሰብ ጋር አብሮ ስታዩ ብዙ ጥያት ስታይ ደስ ሲልህ፣ በሌላ በኩል ደግሞ አንዳንዶች ስር ቤት የሚሄዱት እርስ በርስ ምጋደል ስትመለከተው እኛ ብቻ አይደል ማንኛው ህብረተሰብ ማለት ነው አዲስ ገቢ ተመሳሳይ ችግር አለበት። እኛ በዚህ ነገር የተለየነን እንዴ? ልዩነት አለን። የኛው ልዩነቱ በሌላው ህብረተሰብ